ራስን በሁለንተናዊ ዘርፍ አለማብቃትና በባዕዳን እርዳታ ጥገኛው ነው መዝለቅ የረጂዎችን ፍላጎትና ጥቅም በተጽዕኖ ከማስፈጸም በዘለለ ሀገራዊ ክብርን አሳልፎ እንደመስጠት ያለ ነው። ይህን ተከትሎም በሀገራት መካከል የሚፈጠረው የሎሌና ጌታ ሐሳቤም ከዚህ ይመነጫል። ሎሌና ጌታ ባለበት ዓለም ጌታው የሎሌን ቤት እንደፈለገ የፈለገበት ጊዜ የማየት የፈለገበት ጊዜ የመንቀሳቀስ ከዛ አልፎ አንዳንድ ሀገራት ላይ ሁሉም ሀገራት ማለት ባንችልም አንዳንድ ሀገራት ላይ ዲክቴት የማድረግ ሎሌው ምንም ከጌታው የሚደበቅ ብሔራዊ ጥቅም የሚባል አይኖርም። ከጌታ የሚደበቅ ብሔራዊ ደህንነት የሚባል አይኖርም እና በጣም ይጋፋል ማለት ነው። ሉዓላዊነትን የሚጋፍ ዲፔንደንት ነው የምትሆነው። ኢንዲፔንደንት ሳይሆን ዲፔንደንት ነው የምትሆነው ማለት ነው። ከእያንዳንዷ ችሮታ ጀርባ የረጂዎች ልዩ ፍላጎት አለ። ፖለቲካዊና መሰል ፍላጎታቸውን ለማስታመምም እነርሱ ጥቂት መስጠትን አማራጭ ያደርጋሉ። ከዚያም የአገር ብሔራዊ ጥቅምና ሉዓላዊነት ጥያቄ ውስጥ እንዲገባ ይሆናል። አገሮች የራሳቸውን ፖለቲካዊ ጥቅም በሚፈልጉበት ጊዜ እርዳታን እንደ መሳሪያነት ይጠቀማሉ። ይህን ካላደረጋችሁ፣ እነኚህን ጉዳዮች ካልፈጸማችሁ የሚሰጠውን እርዳታ አቆማለሁ ወይንም እርዳታ እንድሰጣችሁ ይህን አድርጉ ይባላል። ይሄ በዓለም ላይ ለረዥም ጊዜ ሲታይ የነበረ ጉዳይ ነው። የተረጅነት ሐሳቤን በማጎልበት ራስን በሁለንተናዊ ዘርፍ ከማብቃት ይልቅ ረጂዎች ላይ ጥገኛ መሆን ለአንድ በማደግ ላይ ላለ ሀገር የዘርፉ ሌላኛው ፈተና ነው። በዚህም ታዲያ ተወዳዳሪነትንና ከሀገራትም ጋር ተገዳዳሪነትን በመፍጠር ብሔራዊ ጥቅምን ለማጎልበት ራስን ማብቃት ግድ ይላል። ጥገኝነትን በመጨመርና የሀገር ውስጥ ምርትን በማቀነስ ሀገሮች ራሳቸውን እንዳይችሉ ሊያደርግ ይችላል። የረዥም ጊዜ እርዳታ በምኖርበት ጊዜ ማለት ነው። ይሄ ደግሞ የአንድን ሀገር ሉዓላዊነት ችግር ውስጥ ሊከት ይችላል ማለት ነው። በምግብ ፍጆታና በተለያዩ ነገሮች መሰረታዊ የሆኑ ነገሮችን ራስን ከቻልክ ከሌሎቹ ጋር የምታደርገው ንግግር በዛ ልክ አውቶኖሚን መሰረት ያደረገ ስለሚያደርግ ይሄ ትልቅ የፖሊሲ አቅጣጫ ነው፣ የፖሊሲ ዳይሬክሽን ነው። ምክንያቱም አንድ ሀገር እንደ ሀገር ኩሩ ኢትዮጵያዊ ለመሆን ራሳችን መመገብ መቻል አለብን። እንደ ሀገር ያሉ ጸጋዎችን በማልማት ራስን ከተረጅነት ለማላቀቅ መንግስት ተግባራዊ እንቅስቃሴ ጀምሯል። ይህንንም ባጠረ ጊዜ ውስጥ ለማሳካትና የሀገርን ክብር ወደ ተሟላ ደረጃ ለማሳደግ ይቻላል ባይ ናቸው። ከምናቅደው ጊዜ ባጠረ ጊዜ ውስጥ መቀየር ይቻላል። ያንን ከተቀየረ ግን ነጻ ሀገር ናት፣ የተከበረች የታፈረች ሀገር ናት፣ ማንም የማይደፍራት ሀገር ናት የምንለውን ሙሉ ይሆናል ማለት ነው። እና ይሄን ማድረግም እንችላለን፣ አቅምም አለ፣ የሰው ኃይልም አለ የሚል ሀሳብ ነው አለኝ። ራስን ከተረጅነት ለማላቀቅ የተጀመረው እንቅስቃሴን ስኬታማ ለማድረግም ህብረተሰቡ በሌሎች መስኮች ያሳካቸውን በዚህኛውም መድገም አለበት ያሉት ምሁራኑ፣ ሁሉም በየተሰማራበት በጎ ሚናውን እንዲወጣ ጠይቋል። እያንዳንዱ ዜጋ የምጠበቅበትን ለምሳሌ በከፍተኛ ትምህርት አካባቢ አገር ከጥገኝነት እንድትላቀቅ ምን መስራት አለበት? ብዙ የጥናት ምርምር ስራ መስራት አለባቸው። የጥናትና ምርምር ስራ ብቻ ሳይሆን የአገሪቱን ችግር ፈቺ የሆኑ የጥናትና ምርምር ስራዎች ማውጣት አለባቸው። ነጻነታችን በኢኮኖሚ፣ በጋራ ሀገረ መንግስት ግንባታ፣ በማህበረሰብ መስተጋብር ያንን ተጠቅመን መስራት አልቻልንም። ስለዚህ እኔ ቀረናል ብዬ የማስበው ይሄ ነው። ያንን አይበገሬነትን ለኢኮኖሚ መሆን አለበት። ምክንያቱም ነጻነት በአሁኑ ጊዜው ትልቁ ነጻነት የኢኮኖሚ ነጻነት ነው። በኢኮኖሚ ራሱን ያልቻለ አካል ምንም የሚኮራበት ነገር የለም።